ሰላም ጤናይስጥልን የተወደዳችሁ አድማጮቻችን እንደምን አድራችኋል? ከአዋሽ 97.7 FM የዕለተ ማክሰኞ የአዋሽ ድምጽ ዜና ጥንቅራችን አሁን ተጀምሯል። ከዜናዎቹ ጋር ሃይማኖት የተሻብሪያችሁ ቆይታ አደርጋለሁ። በቅድሚያም ዋና ዋናዎቹን ፕሬዝደንት ሳህለወርቅ ዘውዴ የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ ምክትል ፕሬዝደንትን አነጋግረዋል። ድንገተኛ ኢትዮጵያ የተከሰቱት ፕሬዝደንት ኢሳያስ አፈወርቂ ለሶስት ቀናት የስራ ጉብኝት እንደሚቆዩ ተገልጿል። የኮሮና ቫይረስን ተከትሎ ኢትዮጵያ የጤና ዘርፉን በጀት 46% ማሳደጓን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በመተከል ዞን ማንዱራ ወረዳ በግለሰቦች መካከል በተፈጠረ ግጭት የ12 ዜጎች ህይወት ማለፉ ተሰምቷል። በአፋር ክልል ሎጊያ ከተማና ሚሊ ወረዳ መካከል በተከሰተ የተሽከርካሪ አደጋ የሶስት ሰዎች ህይወት ሲያልፍ በ14 ሰዎች ላይ ደግሞ የአካል ጉዳት ደርሷል። ከውጭ በቱኒዚያ 11 ስደተኞች በጀልባ መስጠም መሞታቸውንና ሌሎች ዝርዝር ጉዳዮችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ቀናሚ ወዳደረግነው የሀገር ውስጥ ጉዳይ ስናልፍ ፕሬዝደንት ሳህለወርቅ ዘውዴ የአውሮፓ ህብረት ውጭ ጉዳይ የደህንነት ፖሊሲ ከፍተኛ ተወካይና ምክትል ፕሬዝደንትን አነጋግሯል። ፕሬዝደንት ሳህለወርቅ ዘውዴ የአውሮፓ ህብረት የውጭ ጉዳይ የደህንነት ፖሊሲ ከፍተኛ ተወካይ ምክትል ፕሬዝደንት ጆሴፍ ቦሬልን ተቀብለው አነጋግሯል። ኢትዮጵያና የአውሮፓ ህብረት ያላቸውን ዘርፈ ብዙ ግንኙነት የበለጠ ለማጠናከር በሚቻልባቸው ጉዳዮች ዙሪያም ውይይት አድርገዋል። የህብረቱ የቀውስ ጊዜ አስተዳደር ኮሚሽነር ጄኒስ ሌተናችት በውይይቱ ላይ ተገኝተዋል። መረጃውን ያገኘነው ከፕሬዝደንት ጽፈት ቤት ነው። ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የግልጌ ግቢ 3 የኃይል ማመንጫ ግድብን ጎብኝተዋል። በስፍራው እየተሰራ ያለውን የገበታ ለሀገር ፕሮጀክት አካል የሆነውን የሰው ሰራሽ ሐይቅ ግንባታንም ጎብኝተዋል። በተጨማሪም በደቡብ ክልል ዳውሮ ዞን የሚገኙ የተፈጥሮ ሀብቶችንም ጉብኝት አድርገዋል። በዚህም በዳውሮ ዞንና ኮንታ ልዩ ወረዳ እስከ ንጉስ ሐላና ኪላ ድረስም የሚገኙ የተፈጥሮ ሀብቶችንም ነው የጎበኙት። የገበታ ለሀገር ይፋ በተደረገበት የኮይሻ ፕሮጀክት ዙሪያም ፕሬዝዳንት ኢሳያስ አፈወርቂ ገለጻ ተደርጎላቸዋል። ፕሬዝዳንት ኢሳያስ አፈወርቂም ትላንት ለሶስት ቀናት የስራ ጉብኝት ኢትዮጵያ መግባታቸው ይታወቃል። በጧቱ መርሃ ግብርም በኦሮሚያ ክልል ጅማ ዞን የሚገኙ የልማት ስራዎችን ጉብኝት አድርገዋል። የውጭ ጉዳይ ሚኒስቴር አዲስ አበባ ለሚገኙ አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ማብራሪያን ሰጥተዋል። የተራዘመውን 6ኛው ሀገራዊ ምርጫ ኮቪድ-19ና ይህ ህገ መንግስታዊ የሆነውን የትግራይ ክልል ምርጫን የተመለከቱ ጉዳዮችን በማብራሪያው ተነስተዋል። በዚህም 6ኛው ሀገራዊ ምርጫ የተራዘመበትን ምክንያትና ህገ መንግስታዊ አካሄዶችን በተመለከተም ገለጻ ተደርጓል። በአንነትም በሀገሪቱ የዲሞክራሲ ግንባታ ትልቅ አሻራ ይኖራል የተባለውን ሀገራዊ ምርጫ ዝግጅት ከተደረገ በኋላ በኮቪድ-19 ምክንያት መቋረጡም ተነግሯል። ከዛ በኋላም የትግራይ ክልል ከህገ መንግስቱ ውጪ በሆነ መልኩ ምርጫ ማካሄዱም ተጠቅሷል። የተካሄደው ምርጫም ይህ ህገ መንግስታዊ እንደሆነና ተቀባይነት እንደሌለው በፌዴሬሽን ምክር ቤት መወሰኑም ተብራርቶላቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የምክር ቤቱን የቀደመ ውሳኔ በመተላለፍ በትግራይ ክልል ምርጫን ተከትሎ በክልሉ የተዋቀረው ህግ አውጪና አስፈጻሚ አካል ጋር የፌዴራሉ መንግስት ግንኙነት ማቆሙንም አንስተዋል። ምክር ቤቱ በቅርቡ ያሳለፈው ውሳኔ ህገ ወጥ ስራዎችን በህጋዊ መንገድ ለማረም እንጂ ህዝብን ለመጉዳት ያለመ አለመሆኑንም ነው የተናገሩት አምባሳደር ዲና ሙፍቲ። የፌዴራሉ መንግስት የክልሉን ህዝብ መሰረታዊ የማህበራዊና ኢኮኖሚያዊ ፍላጎቶች ለማሟላት እስከ ታችኛው አስተዳደር ድረስ በቅንጅት እንደሚሰራም አብራርተዋል። ሰንደቅ ዓላማ ከሌሎች ጋር አንድ መሆናችንን የሚያረጋግጥልንና እርስ በርስ የሚያስተሳስረን ጠንካራ መሳሪያ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገልጸዋል። ተጨማሪ ያለን 13ኛው የብሔራዊ ሰንደቅ ዓላማ ቀን ሰንደቅ ዓላማችን ለሰላማችን ለአብሮነታችንና ለሀገራዊ ብልጽግናችን በሚል መሪ ቃል
የኢፌድሪ ፕሬዝደንት ሳህለወርቅ ዘውዴና ከፍተኛ የፌደራል መንግስትና የክልል ባለስልጣናት በተገኙበት ተከብሯል። በስነ ስርዓቱ ላይ የተገኙት ክብርት ፕሬዝዳንቱ እንደተናገሩትም ሰንደቅ ዓላማ ከነጻ ሀገራት ተርታ እንድንቀመጥ የሚያደርግ ነው ብለዋል። ሰንደቅ ዓላማ የአንድ ሀገር ነጻነት፣ ሉዓላዊነት፣ ህገ መንግስታዊነትን ማረጋገጫ ነው። ከነጻ ሀገሮች ተርታ እንድንቀመጥ የሚያደርገን ነው። ሰንደቅ ዓላማ የሚናገር ቢሆን ኖሮ ብዙ ታሪኮችን ክስተቶችን በተረከልን ነበር። ሰንደቅ ዓላማ ከሌሎች ጋር አንድ መሆናችንን፣ እኩል መሆናችንን፣ የአንድ ስብስብ አካል መሆናችንን የሚያረጋግጥልንና አንዳችንን ከአንዳችን ጋር የሚያስተሳስረን ጠንካራ ምልክት ነው። የኛ ሰንደቅ ዓላማ የሚነግረን ግሩም ታሪክ ደግሞ ዛሬ እንዲህ በነጻነት አንገታችንን ቀና አድርገን በዓለም አደባባይ የምንጓዘው ለዚህ ሰንደቅ ዓላማ ክብር የተከፈለው ደምና አጥንት መሆኑን ስለምናውቅ ነው። አክለውም የሰንደቅ ዓላማ ክብሩ የሚጠበቀው የሀገሩን ታሪክና ቁራጥ ተግባር የሚፈጽም ዜጋ ሲፈጠር ነው ብለዋል። የሰንደቅ ዓላማ ቀንን ማክበራችን የራሱን ታሪክ የሚያውቅ፣ ታሪኩን የሚጋፈጥ፣ በዚህም የሚኮራ፣ እኔም የሀገሬን ክብር የበለጠ የሚያጎሉ ተግባራችን ሰርቼ ማለፍ አለብኝ የሚል ቆራጥ ዜጋ ስንፈጥር ነው ይህ ሰንደቅ ዓላማ የሁልጊዜም ክብሩ የሚጠበቀው። በኢትዮጵያ መኖርና መቀጠል ላይ የማይደራደር የሀገሩ ዝቅታ የእርሱም ውርደት መሆኑን ጠንቅቆ የተረዳ የሀገሩ የሰላምና ልማት መደናቀፍ ብሎም በዚህ የተነሳ የሚመጣው የሰላም መደፍረስ የሚደርሰው አስከፊ ጉዳት፣ የህይወት መጥፋት፣ በገዛ ሀገሩ መፈናቀል የሚለበልበው ትውልድ እየፈጠርን መሆናችንን ስናረጋግጥ ነው እነዚያ ሁሉ ሰንደቅ ዓላማ ክብር ሲሉ ያላቸውን ሁሉ የሰጡ ኢትዮጵያውያንን አደራ የምንጠብቀው። ሀሳቡን በነጻነት ለማራመድ የማይሰጋ ለውይይት፣ ለንግግር፣ ለድርድር እንጂ ለጥላቻና ለጉልበት ፊት የማይሰጥ ገብቶትም ይሁን ሳይገባው ለፖለቲካዊ ፍላጎቶች ሲባል ኢትዮጵያንና ሕዝቦቿን አሳልፎ የማይሰጥ ዜጋ ለማፍራት ስንችል ነው ይህ ሰንደቅ ዓላማ የሚታፈረው። የኢፌድሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው በዓሉ ሕዝባችን ያነሳቸውን ዘርፈ ብዙ ጥያቄዎች ምላሽ ለመስጠት ወደ ስራ የተገባበትና ሕገ መንግስታዊ ስርዓቱ በሚፈቅደው መልኩ በመንቀሳቀስም የጋራ የሆነውን ሰንደቅ ዓላማ ከፍ ለማድረግ ምቹ እድል ተፈጥሯልን ብለዋል። በዓሉ ሕዝባችን ያነሳቸውን ዘርፈ ብዙ ጥያቄዎች በየደረጃው ከራሱ ከሕዝባችን ጋር እየተወያየን ምላሽ ለመስጠት ወደ ስራ የገባንበት በመደጋገፍ በመተባበር የተደቀነብንን ፈተናዎች ወደ መልካም አጋጣሚ በመቀየር በለውጡ ምዕራፍ እየተጓዝን ባለንበት ወቅት የሚከበር ነው። ሁለንተናዊ ለውጥ በውጭም ይሁን በአገር ውስጥ ለሚገኙ ኢትዮጵያውያን የመሰላቸውን ሐሳብ በአደባባይ ለመግለጽ አስችሏል። የሀገራችን ተፎካካሪ ፓርቲዎችም የያዙትን ሐሳብ ወደ ህዝብ በማቅረብ ብቻ ተወዳድረው አሸናፊ የሚሆኑበት ሰፊ የፖለቲካ ምህዳር በመከፈቱ ወደ ተጨባጭ ተግባር በሚገባበት ወቅት ላይ እንገኛለን። ምህዳሩ ለሁሉም አስተሳሰቦች እኩል እድል የሚሰጥ በመሆኑ ህገ መንግስታዊ ስርዓቱ በሚፈቅደው ሜዳ ላይ በመንቀሳቀስ የጋራችን የሆነውን ሰንደቅ ዓላማችን ከፍ ለማድረግ የተመቸ እድል ተፈጥሯል። እንዲሁም መንግስት የጀመረውን ሁለንተናዊ እንቅስቃሴ ዜጎችን እኩል ተጠቃሚ በሚያደርግ መልኩ ለመፈጸም ጥረት እየተደረገ እንደሚገኝ በመግለጽም ለውጡን በማይደግፉ አካላትም ጥፋት ተፈጽሟልን ብለዋል። መንግስት የጀመረውን ሁለንተናዊ ለውጥ እንቅስቃሴ የኢትዮጵያ ህዝቦች እኩል ተጠቃሚነት በሚያሳድግ መልኩ ለመፈጸም ከፍተኛ ጥረት በማድረግ ላይ ይገኛል። ይሁን እንጂ ይህ ሁለንተናዊ ለውጥ ሂደት ለውጡን በማይደግፉ አካላት እኩይ ድርግት በአንዳንድ አካባቢዎች ለዜጎች እንግልት፣ ህይወት መጥፋት እንዲሁም ለንብረት መውደም ምክንያት ሆኗል። ይህ ጸረ ህገ መንግስታዊና የስርዓት አልበኝነት እንቅስቃሴ በሀገራችን ዜጎች ዘንድ
ከፍተኛ የሆነ የስነ ልቦና ጫናም በማሳረፉ አልቀረም። ይህ ሁኔታ በህግ የበላይነት ካልተገታ በአገር ደረጃ ለማረጋገጥ ካሰበው ሊደናቀፍ እንደሚችል ላፍታም መዘንጋት አያስፈልግም። ለዜጎች ተጠቃሚነት ሳይሆን ለተወሰኑ ቡድኖች ብቻ መጠቀሚያ ሆኖ ይቀራል ማለት ነው። በመሆኑም ዜጎች እንዲህ አይነት ሴራዎችን በማስወገድ የተረጋጋ ህይወት እንዲኖራቸው መንግስት የህግ የበላይነትን ለማስከበር የሄደበት ያለው ቁርጠኝነት እንቅስቃሴ መደገፍ የበኩላቸውን አስተዋጽኦ እና ሚና ሊጫወቱ ይገባል። መንግስትም የተጀመረውን ለውጥ ለማስቀጠል እና ሰንደቅ ዓላማችን ከፍ ለማድረግ የህግ ማስከበር ስራውን አጠናክሮ ይቀጥላል። በአንድ ህብረተሰብ ውስጥ ኩራትን፣ ክብርንና ፍቅርን በአንድነት ከሚቀሰቅሱ ጉዳዮች አንዱ ሰንደቅ ዓላማ መሆኑን ደግሞ ክብርት ፕሬዝደንት ሳህለወርቅ ዘውዴ ገልጸዋል። አዋሽ 97.7 FM ለተማክሰኞ የአዋሽ ድምጽ የዜና ጥንቅሮቻችን ነው በማድመጥ ላይ የምትገኙት። በመተከል ዞን በተደጋጋሚ በሚከሰተው የጸጥታ ችግር የዜጎች ህይወት መጥፋት አሳዛኝና ልብ ሰባሪ ድርጊት መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትሩ በትናንትናው ዕለት የተፈጸመውን አሳዛኝ ድርጊት መነሻ በማድረግ በመተከል ዞን ከሚመራው ኮማንድ ፖስት አመራር አካላት ጋር በዞኑ ወቅታዊ ሁኔታ ዙሪያ መክረዋል። ህይወታቸውን ላጡ ዜጎች ቤተሰቦችና ወዳጆችም መጽናናትን ተመኝተዋል። በዞኑ የተለያዩ አካባቢዎችም ያለውን የጸጥታ ችግር ለመፍታትም ኮማንድ ፖስት ተደራጅቶ የራሱን እቅድ አዘጋጅቶ ከማህበረሰቡ ጋር በመቀናጀት ሰፊ ርብርብ እየተደረገ ቢሆንም አሁንም የዜጎች ህይወት በአሳዛኝ ሁኔታ መጥፋት መቀጠሉ በውይይቱ ወቅትም በቀረበ ሪፖርት ተጠቅሷል። በዚህም አካባቢም ሆነ በሌሎች ሰላምና ጸጥታን በአስተማማኝ ሁኔታ ለመፍጠር የሴረኞችን ገመድ መበጣጠስ፣ ጠንካራ የህግ የበላይነትን ማስከበር፣ ህብረተሰቡ ራሱን የመከላከል አቅም እንዲኖረው ማድረግ ወሳኝ ተግባር መሆኑንም በሪፖርቱ ተመላክቷል። ምክትል ጠቅላይ ሚኒስትሩ በመተከል ዞን በተደጋጋሚ በሚከሰተው የጸጥታ ችግርም የዜጎች ህይወት መጥፋት አሳዛኝና ልብ ሰባሪ ክስተት መሆኑን በመግለጽም ድርጊቱ በጽኑ ወቅኮንነዋል። በቀጣይ ወንጀለኞችንና ኃላፊነታቸውን በአግባቡ ያልተወጡ አካላትን በህግ እንዲጠየቁ የማድረግ ስራ ተጠናክሮ መቀጠል ይኖርበታልም ብለዋል። የኮማንድ ፖስቱ አመራሩ የተያዘውን እቅድ በሁሉም አካባቢ በፍጥነት ተግባራዊ በማድረግም የህዝብ ለህዝብ ግንኙነቱ የበለጠ መተማመን ፈጥሮ መደበኛ ህይወት እንዲቀጥል ማሳሰባቸውን ከምክትል ጠቅላይ ሚኒስትር ጽፈት ቤት ያገኘነው መረጃ ያመለክታል። ባለፉት 24 ሰዓታት ለ5997 ሰዎች የላብራቶሪ ምርመራ ተደርጎ 841 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ በትዊተር ገጻቸው ባሰፈሩት ጽሑፍም 230 ሰዎች በጽኑ ህክምና ላይ እንደሚገኙ ማስታውቀዋል። ከዚህ ባለፈም 588 ሰዎች ከቫይረሱ ሲያገግሙ ይህንን ተከትሎም ከቫይረሱ ያገገሙ ሰዎች ቁጥር 38904 ደርሷል። ባለፉት 24 ሰዓታትም የ14 ሰዎች ህይወት ያለፈ ሲሆን እስካሁን በቫይረሱ ሳቢያ ለህልፈት የተዳረጉ ሰዎች ቁጥር 1301 መድረሱንም ገልጸዋል። እስካሁን በኢትዮጵያ ለ1,356,630 ሰዎች የላብራቶሪ ምርመራ ተደርጎ 85,136 ሰዎች ቫይረሱ ተገኝቶባቸዋል። ከነዚህ ውስጥም 38,904ቱ ከቫይረሱ ሲያገግሙ 44,929 ሰዎች ደግሞ በአሁኑ ሰዓት ቫይረሱ አለባቸው ብለዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበበ በኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን የዓለም ባንክ ዳይሬክተር ኦስማን ዲዮን ጋር ተወያዩ። ኦስማን ዲዮን በተጨማሪም በኢትዮጵያ ካሉት የዓለም ባንክ አመራሮች ጋር የከተማዋን መሰረታዊ ችግሮች በአጋርነት ለመፍታት በሚቻልበት ሁኔታ ላይ ውይይት አካሂደዋል። በውይይቱም ዓለም ባንክ የከተማዋን ራዕይ ለማሳካት እየተሰሩ ያሉ ዘርፈ ብዙ የልማት ስራዎች በተለይም የውሃ፣ የመኖሪያ ቤት፣ የትራንስፖርት፣ የመሬት አስተዳደርና የስራ ዕድል ፈጠራ ላይ ቅድሚያ በመስጠት የከተማ አስተዳደሩን ለማገዝ ቁርጠኛ መሆናቸውን ዳይሬክተሩ መናገራቸውን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። ወደ ሌላኛው ዝርዝር ጉዳያችን ስናልፍ በኢትዮጵያ ብሔራዊ መግባባት እንዲመጣ ተካታች አካላቶች በብሔራዊ ውይይት ላይ የሚኖራቸው የጠራና
ሐሳብ ተቀባይ ሚና ወሳኝ እንደሆነ ተመላክቷል። የሐሳብ ማዕድ በብሔራዊ ውይይት ዙሪያ አደርጋለሁ ያለውን መድረክም የዚሁን ሚና እንደሚፈልግ አስገንዝቧል። አስናቀ ማርሸት ዝርዝራለሁ። በኢትዮጵያ በርካታ የፖለቲካ አካላት በአሁኑ ወቅት ብሔራዊ ውይይት ያስፈልጋል የሚል ሐሳብ ያነሳሉ። ይህ የሚደረገው ብሔራዊ ውይይት ብሔራዊ መግባባት ይዞ ይመጣል የሚሉ ወገኖችም አሉ። በተቃራኒው ደግሞ ከዚህ ወጣ ያለ ሐሳብ የሚያነሱ ማልታጡም። አሁን ላይ በሀገሪቱ የሚነሱ በርካታ ዘርፈ ብዙ ጥያቄዎች የሚፈቱት ወንበር ስቦ በመቀመጥ ነው ይላሉ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሳድም። ይህ ደግሞ ለብሔራዊ ውይይት ይጋብዛልን ባይናቸው የምክር ቤቱ ሰብሳቢ። መቀራረብ የሚቻለው አንዱና ትልቁ መድረክ በመፍጠር ነው። መድረክ መስጠት እነዚህ ሰዎች ትርምሱንም ሌላውንም ነገር እየፈጠሩ ያሉ አካላትን ኢቭን ጣት ለመጠቋቋም መተያየት ያስፈልጋል። ፊት ለፊት አንተና አንቺ ነሽ ለመባባል ራሱ መድረክ ያስፈልጋል። እኛ ትልቁ የቤት ስራ እያደረግን ያለነውና እየሰራን ያለነው ለመጠቋቋምም ይሁን የመፍትሄ አቅጣጫ ለመከፋፈልም ይሁን ሐሳብ ሼር ለማድረግና ለመቀራረብም መድረክ ያስፈልጋል። የምክክር መድረክ ያስፈልጋል። ስለዚህ ይሄንን የምክክር መድረክ በኢትዮጵያዊ ጨዋነት ንጸን ማቅረብ ያንን ካደረግን በኋላ ሌላው በሂደት እንግዲህ እንደየመድረኩ እንደየጥያቄዎቹ አይነትና ግዝፈት የሚመለሱ ይሆናሉ ማለት ነው። ሰውኛ አሁን ለኛ ማተር የሚያደርገው ለኛ አስጨናቂው ትልቁ ጉዳይ መድረኩን በጥንቃቄ መስራት፣ በመድረኩ ላይ የሚሳተፉ ሰዎችን በጥንቃቄ መምረጥ፣ መድረኩ ላይ የሚነሱ አጀንዳዎች ተሳታፊዎች በጥንቃቄ እንዲመርጡና እንዲቀርጹ ማድረግ ነው። ያንን ደግሞ ለማድረግ የሚከለክለን ምንም የፖለቲካ ውጥረት ቢኖርም ካን ያቀተናል ብዬ አላስብም። በኢትዮጵያ የብሔራዊ ውይይት ለማድረግ እንቅስቃሴ ላይ የሚገኙት የሐሳብ ማዕድ አስተባባሪ ዶክተር አደራ አብደላ እንደሚሉት ደግሞ በተለያዩ የፖለቲካ ፓርቲዎችና አመራሮች መካከል ያለው የሐሳብ ጠርዝ መፍትሄው ውይይት ብቻ ነው። እንግዲህ አሁን ከፊት ለፊታችን ምርጫ ይካሄዳል እና ያ ምርጫ ከመካሄዱ በፊት ቢያንስ መሰረታዊ በሆኑ አገራዊ አንኳር ወይንም ፒላሮች ላይ መስማማት አለበት። ቢኮዝ ሁላችንም ቺን ሀገር ጣፈንቷ ይመለከተናል ብለን ነው ፖለቲካ ውስጥም እንገባው ንግድ ውስጥም ሲቪል ሶሳይቲ። ስለዚህ ለዚህ ነገር መሳካት ሁላችንም ራሳችንን ማዘጋጀት አለብን። ከራስ ፍላጎት ባሻገር አገርን ማስቀደም፣ ከራስ ፍላጎት ባሻገር የወደፊት የልጅ ልጆቻችንን እጣ ፈንታ የሚወስነውን ውይይት ለማድረግ መዘጋጀት አለብን። አሁን የተለያዩ የፖለቲካ ጠርዞች አሉ። እነዚህን ጠርዞች ወደ መሀል ለማምጣት መነጋገር ብቻ ሳይሆን ደግሞ በቅንነት መነጋገር፣ አንዳንዴ ደግሞ ሰጥቶ መቀበል አለ፣ መሸነፍም አለ፣ ከኔ ይቅር አገር ይቀድማል ብሎ መተውም አለ። ብዙ የድርድር ጥበቦች አሉ። በዛ መልኩ ተደራድረን እንደ በፊቱ የኔ ብቻ መንገድ ወይንም ሌላ መንገድ የለም የሚለውን ነገር ትተን የጋራ መንገድ እንገንባል የሚለው ፖለቲከኞቻችን፣ ሌላውም ህብረተሰብ አካላት ደግሞ ኢንፑት ወይንም ግብዓት እየሰጠ ይህን ነገር ለማሳካት ዝግጁ ነን። በብሔራዊ ውይይቱ ላይ የሚሳተፉ አካላት የሚወያዩባቸውን ነጥቦች ለመነጋገር መርጠው መምጣት እንጂ እኔ ያልኩት ካልሆነ መድረኩ ተቀባይነት አይኖረውም የሚልም ከሆነ ለማድረግ የታቀደው ብሔራዊ ውይይት የራሱን ችግር ሊያስከትል እንደሚችልም ተመላክቷል። አንገብጋቢው ሀገራችን ችግር ምንድን ነው? አሁን እኮ እቺ ሀገር ትፈርሳለች አትፈርስም የሚባሉ ክርክሩን ላመጥቷል። አትፈርስም አንተ ለምትፈርሰው እንዴት ሰው የራሱን ሀገር ያፈርሳል? ለምንስ ነው የምናፈርሰው? ባይሆን እስከ ዛሬ ከ3000 ዓመት በላይ የኖረች ሀገር ናት። ስለዚህ እኛ ባንኖርም ሀገር ትኖራለች እና ምንድነው ይሁን ኃላፊነት አለ። የኔ መንገድ በፍጹም አይተነዋል። ህዝብ ሲያፈናቅል አይተነዋል። ህዝብ መሞት አይተናል። እንደ ሀገር እየተዋረድን ያለን ግን እውቀቱም አተነው አይደለም። ስለዚህ አሁን ቀናነት ጀምረንበት ሁሉም ከልቡ ሀገር ይቅደም በሚል ሀሳብ መጥቶ እንዲዋይ እናረጋለን። እዚህ ላይ እንግዲህ ይሄ ካልተሳካልኝ አልሳተፍም የሚል አካል መድረኩን ነው የሚያጠው። ምክንያቱም ይሄ መድረክ በስንት ጥረት የተገኘ ነው። ብዙ ጊዜ ተሞክሮ ያልተሳካ ነው። ስለዚህ እስኪ መጥቶ ሐሳቡን ይሽጥ፣ የሐሳብ የበላይነት ይምጣ። ሰው ሲነጋገር ነው የሚቀራረበው እንጂ ይሄ ካልተሳካልኝ ይሄ ካልሆነ ፕሪኮንዲሽን ካሁኑ የምናስቀምጥ ከሆነ ሉዘር ነው የምንሆነው። ቢኮዝ አገሪቷ እንደሆነ መቀጠሉ አይቀርም። ስርዓቱ በተለያየ መልኩ ከምርጫም በኋላ አሸናፊ ይቀጥላል። ግን የተሻለ ለማድረግ ኃላፊነት ወስደን ፕሪኮንዲሽኖችን ሳናስቀምጥ ያው መድረኩ ተመቻችቷል፣ የፈለገውን ከፀሐይ በታች ያለውን ሐሳብ ያምጣ፣ ይደራደር፣ ይከራከር፣ ተስማምቶ ሁሉ ነገር እንኳን ፍላጎቴ ባይሳካ የተወሰነ አማካይ ፍላጎቴ ከተሳካ አንድ እድል አግኝቻለሁ። በዚህ መልኩ ራሳችንን መዘጋጀት አለብን። ተደራዳሪውም አካል ለዚህ መዘጋጀት አለበት። የዚህ ፕሮግራም አስተባባሪዎች መድረኩን እናሰናዳለን፣ ከዛ በዘለለ ያለውን ነገር ተወያዮቹ ይመካከሩበት ብለዋል ዶክተር አብደላና አቶ ሙሳድም። እንደ ማይንድ ኢትዮጵያ የምናስበው ራሳችንም የምናየው እንደ ፋሲሊቴተርስ እንደ አመቻች ብቻ ነው። መድረኩን ማዘጋጀት ከቻልን ሂደቱን ማን ይምራው፣ እንዴት ይምራው፣ መቼ ይሁን፣ እነዚህ ነገሮች በሙሉ ከቤቱ የሚመጡ ናቸው። እኛ ራሳችንን እንደ ፈላጭ ቆራጭ ይሄ ካልሆነ በቃ እናቆማለን፣ ይሄ ካልተጨመረ እናፈርሳለን የምል አይነት እንትን የለንም። እኛ ራሳችንን ከእንደዛ አይነት አስተሳሰብ
ነቅለን አውጥተን ያለ ነው። ቦታ ላይ እስክደርስ ድረስ ዝግጅቱን መምራት ማገልገል ማመቻቸት ከዛ በኋላ ቤቱ አዲስ ኮሚሽን ሊያቋቁም ይችላል። ይሄንን ሂደት የሚመራ ፖለቲካ ፓርቲዎች ይምራ፣ ሲቪል ሶሳይቲ ይምራ፣ ማንም ይምራ። እሱ ቤቱ የሚፈታው ጥያቄ ነው፣ ለኛ ጥያቄ አይደለም። ኢነርጂም የምንፈጅበት የሚያሳስብን ጉዳይ አይደለም። እኛን የሚያሳስብን የተዋጣለት መድረክ አዘጋጅቶ ይሄንን ጉዳይ ለሚመራው አካል ማስረከብና የምንፈልጋቸው ባለድርሻ አካላቶች አንድ ላይ ማምጣት ነው። በሃይ ሞራል ኦቶሪቲ መመራት አለብን። እንደ ልጅ እንደዚህ እየተበሻሸቀን መሄድ የለብንም እና ብዙ ጊዜ አሸናፊነት የተሸናፊነት ትርክቶች ይሄ መቅረት አለበት። ስለዚህ ምንድነው ትልቁ ነገር? ካራክተር ያስፈልጋል፣ ዕውቀት ያስፈልጋል። ሌላው አንዱ እንደ ማይንድ እንግዲህ የመስራ እሴታችን ተስፈኝነት ነው። ተስፋ ሰንቀን ነው ይሄንን ነገር መናረገው። እናምናለን፣ ውጤት እናመጣለን፣ ህብረተሰቡም ይተባበረናል፣ መሪዎቻችንም ሁሉም በፖለቲካ አክተሮች ተባብሮ ይሄን ነገር እናመጣለን ብለን እናስባለን። የኢፌድሪ የውጭ ጉዳይ ሚኒስቴር ከፕሮቶኮል አሰራር ጋር በተያያዘ ከፌደራልና ክልል መስሪያ ቤቶች ለተውጣጡ ባለሙያዎች በመስሪያ ቤቱ የመሰብሰቢያ አዳራሽ ስልጠና መስጠት ጀምሯል። ስልጠናው ከትናንት ጥቅምት 2 ቀን 2013 ዓ.ም ጀምሮ ለአምስት ቀናት የሚቆይ ነው። የኢፌድሪ የውጭ ጉዳይ ሚኒስቴር ዴታ አምባሳደር ብርቱካን አያኖ ተገኝተውም ስልጠናውን በይፋስ ጀምሯል። አምባሳደር ብርቱካን አያኖ በዚህ ወቅትም እንዳብራሩት ስልጠናው ከፕሮቶኮልና ኢቲኬ አሰራር ጋር በተያያዘ ያሉ ክፍተቶችን ለመሙላትና አቅምን ለማሳደግ ደግ ጠቀሜታው የጎላ ነው ብለዋል። ከዚህ በተጨማሪም ስልጠናው በአለም አቀፍ ደረጃ የሚከናወኑ የፕሮቶኮል ስነ ስርዓቶችን ማለትም የስብሰባ አዘገጃጀት፣ አቀማመጥ፣ አለባበስ፣ አነጋገር፣ አመጋገብና ተያያዥ ክህሎቶች ላይ ግንዛቤ በመፍጠርም በአግባቡ ለመፈጸም የተሻለ ግንዛቤ እንዲፈጥርም አምባሳደር ብርቱካን በንግግራቸው መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ አመላክቷል። በቦሌ ኤርፖርት 3.4 ሚሊዮን ብር የሚገመት ወርቅ በቁጥጥር ስር ውሏል። 1.4 ኪሎ ግራም መጠን ያለው ወርቅም የአዲስ አበባ ከሚገኘው የካሜሮን ኤምባሲ ወደ ካሜሮን የውጭ ጉዳይ ሚኒስቴር የተላከ መልእክት በማስመሰል ከሀገር ለማስወጣት ሲሞከር በቁጥጥር ስር ውሏል። በአዲስ አበባ ኤርፖርት ወደ ካሜሮን ለመጓዝ ዝግጅት ሲያደርግ የነበረ መንገደኛ የዲፕሎማቲክ መልእክት በማስመሰል ለማሳለፍ ሲሞከር በማሽን በመታገዝ ፍተሻም ሊያስ ችሏል ተብሏል። የተያዘው ወርቅም በወቅታዊ የብሔራዊ ባንክ የመግዣ ዋጋ 3 ሚሊዮን 400 ሺህ ብር ግምታዊ ዋጋ እንደወጣለትም ተጠቅሷል። የገቢዎች ሚኒስቴር የሀገርን ሀብት ከምዝበራ የታደጉ የጉምሩክ ሰራተኞችና የጸጥታ አካላትም ምስጋናውን አቅርቧል። በኦሮሚያ ክልል የ2013 የትምህርት ዘመን ለማስጀመር ዝግጅት እየተጠናቀቀ መሆኑን በመክተል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አዲሱ አረጋ ገለጹ። አቶ አዲሱ አረጋ በትናንትናው ዕለት በሰጡት ጋዜጣዊ መግለጫ የ2013 የትምህርት ዘመን የመማር ማስተማር ሂደቱን ለማስጀመር በየደረጃው ኮሚቴ ተቋቁሞ እየተሰራ መሆኑን ተናግረዋል። ኮሚቴው የመማር ማስተማር ሂደቱ ትምህርት ሚኒስቴር ኮቪድ-19ን ለመከላከል ባስቀመጠው መስፈርት መሰረት እንዲጀመር ለማድረግ ጉዳዩ ከሚመለከታቸው አካላት ጋር በትብብር እየተሰራ መሆኑን ማመላክተዋል። በክልሉ ተጨማሪ 33000 የመማሪያ ክፍሎች መገንባታቸውን ያነሱት አቶ አዲሱ ይህም የትምህርት ሚኒስቴር ባስቀመጠው መመሪያ መሰረት የመማር ማስተማር ሂደቱን ለማከናወን ያስችላልን ብለዋል። አያይዘውም በክልሉ 11.2 ሚሊዮን ተማሪዎችን ለመመዝገብ እቅድ ተይዞ እስካሁን የቅዱ 82% መከናወኑንም ጠቁመዋል። በአንድ ፈረቃ ከ1000 በታች ተማሪዎች እንዲማሩ እንደሚደረግና በአንድ የመማሪያ ክፍል ውስጥም 25 እና ከዛ በታች ተማሪዎች ብቻ ይማራሉም ብለዋል። አንድ የመማሪያ ዴስክ ለአንድ ተማሪ መሆኑን በመጥቀስም በተጨማሪም ለሁሉም ተማሪዎች ያፍና ፍንጫ መሸፈኛ ጭንብል በነጻ መዘጋጀቱንና በሁሉም ትምህርት ቤቶች ውሃ የማቅረብ ስራ እንደሚሰራ ማስረድተዋል። የኦሮሞ ነጻነት ግንባር ኦነግ ከኃላፊነታቸው ከተነሱት ከአቶ ዳውድ ኢብሳ ጋር ያለውን ጉዳይ ምርጫ ቦርድ ባስቀመጠው አቅጣጫ መሰረት በሕግ ይዳኛል ሲል አስታውቋል። ምርጫ ቦርድም ከጥቅምት 5 ጀምሮ የማጣራት ሂደቱ ይጀምራል ብሏል። ቤዜት ግርማ ተጨማሪ አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ ከኦሮሞ ነጻነት ግንባር ኦነግ አመራር አባላት የቀረበለትን አቤቱታዎች ተከትሎ ውሳኔዎችን ማሳለፉን በማህበራዊ ትስስር ገጹ አስታውቋል። በዚህ መሰረት ቦርዱ ከሁለቱም ወገን የቀረበውን አቤቱታ ማለትም በእነ አቶ አራርሶ በቂላና በአቶ ዳውድ ኢብሳ በኩል የቀረበውን አቤቱታ ተመልክቶ በፓርቲዎቹ መካከል እንደዚህ አይነት አለመግባባቶች ሲፈጠር በአዲስ አዋጅ ቁጥር 1162 ህዝባር 11 አንቀጽ 74 ንዑስ አንቀጽ 6 መሰረት ጉዳዩን ተመልክቶ የውሳኔ ሐሳብ የሚያቀርቡ የባለሙያዎች ጉባኤን የማቋቋም ስልጣን አለው። በዚህ መሰረት ከሁለቱም ወገንና በቦርዱ የሚመረጡ ባለሙያዎች የባለሙያዎች ጉባኤ እንዲቋቋም ወስኗል። ይህ አቤቱታ ከገባ 2 ወራት ያለፈ በመሆኑ ዘግይቷል ውሳኔው ሲሉ የኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዴሳ ይገልጻሉ። በአጠቃላይ እንግዲህ እኛ ከጀመርንበት ከዛሬ ሁለት ወር ገደማ ነው ይህንን ማመልከቻ ያስገባ ነው። ትንሽ ጊዜ ወስዷል ብለን ነው የምንገምተው። ምክንያቱም ብዙዎቹ ጉዳዮች ምንም ብዙ ማጣራትም የማይፈልጉ የአደባባይ ሚስጥሮች ናቸው። ገደቡን የጣሱት የታገዱት ሊቀመንበር በየቀኑ የድርጅታችንን ገደብ እየጣሱ በርካታ እርምጃዎችን እየሄዱ ነው። አሁንም ቀጥለውበታል። እነዛን አይተው ቦርዱ ራሱም ውሳኔ መስጠት ይችል ነበር። ግን ምናልባት ለውሳኔ እንዲቀልላቸው እንደዛ አድርገው ሊሆን ይችላል ብለን በአዎንታዊ ነው የተቀበልነው። ቦርዱ የቀረበለትን አቤቱታ ተመልክቶ ነው ይህን ውሳኔ ያስተላለፈው። አሁንም በምን ያህል ጊዜ ይጠናቀቃል የሚለውን ጉባኤው ነው የሚወስነው። እስከ ጥቅምት 5 ባለሙያዎችን ካሳወቁ በኋላ ከአንድ ሳምንት በኋላ የማጣራት ሂደቱ እንደሚጀመርም የቦርዱ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ለአዋሽ ሬዲዮ ገልጸዋል። የሚያጣራጣሪ ነው ሁለቱ መካከል ያለውን ነገር ከዚህ ፊት ህጉ ላይ ያልነበረ አዲስ ህግ ላይ የተቀመጠ አለ። እነዚህ አይነት ችግሮች የሚያጋጥሙበት ወቅት የባለሙያዎች ካውንስል ቦርዱ አቋቋም ጉዳዩን እንዲያው ሊያደርግ ይችላል ይላል። በዛ መሰረት ነው ከሁለቱ አንዳንድ አባላት ከዛ በኋላ ደግሞ ቦርድ ራሱ የሚያጨምረው አንድ የባለሙያ ሆኖ ተሰውተል የተባለው ለፓርቲዎቹ እስከ ጥቅምት 5 ነው ካከፍታፍኝ አንድ ሳምንት ጊዜ ማለት ነው ተሰጥቷቸዋል። የራሳቸው ሰዎች ይህን ጉዳይ እንዳይውላቸው የሚያመጡ ከዛ በተጨማሪ ደግሞ ቦርድ የራሱ ሳይጨምራል እንግዲህ የሚጀመረው ራሱ እንግዲህ ከአንድ ሳምንት በኋላ ነው ማለት ነው የሚሆነው። የሚወስደው ጊዜ የሚወስደው ይሄ ኢንኳሪ ኮሚቴ በመያዝ ሊደሰጥ ነው። ለእነዚህ ጉዳዮች ምላሽ ይሰጣል። ፓርቲዎችን ከፓርቲዎች ማግኘት ያለበትን መረጃ በምን ያህል ፍጥነት ያገኛል የሚለው ላይ ነው መሰረት የሚያደርገው። በኛ ቁጥጥር ውስጥ ስንቀመጥ ለአጣሪ ኮሚቴው የሚመደቡት ባለሙያዎች ከፓርቲ ነው ወይስ ከገለልተኛ አካል ስንል ለአቶ ቀጀላ ጥያቄ አንስተናል። ባለሙያ ነው ከድርጅት አይደለም ከአመራር ሳይሆን ከባለሙያዎች ነው ተመርጦ የሚሄዱት እንጂ ከአመራሩ አባል አይደለም። በተመሳሳይም ባለሙያ መመደብ የሚል ሀሳብ ነው የተቀመጠው። የተቀመጠ መስፈርት አለ ወይ በቦርዱ በኩል ስንልም ለወይዘሪት ሶሊያና ጥያቄውን አነሳል። ባለሙያ መድቡ ነው የሚለው የትኛው አይነት ባለሙያ ነው ሊሆን የሚችለው እንጂ አጣቸው ይህን ጉዳይ ለማጣራት የኔ በኩል አጣርቶ ቡድን የሚያስፈልጉትን ነገሮች ለማጣራት ነው እንደዚህ ስለሚመጡ እንደዚህ አይነት ምንም ስቴክ የተለየ ሪኳርመንት ነበር። እስካሁን ችግሩን በሰላማዊ መንገድ ለመፍታት የሄድንባቸው ርቀቶች ነበሩ። ሆኖም የስም ማጥፋት ዘመቻ የፓርቲውን ስም ማጠልሸት ተፈጽሞብናል። ስለሆነም አሁን በቀላሉ የሚፈታ ደረጃ ላይ ባለመሆኑ በህግ ብቻ ነው የምንዳኘው ሲሉ አቶ ቀጀላ ለአዋሽ ተናግረዋል። ከመጀመሪያ ጀምሮ በሰላማዊ መንገድ እንዲያልቅ ነበር እኛ ስንንቀሳቀስ የነበረው። ግን ሊቀመንበሩና እሳቸው ያሰለፉት ሰዎች በጣም ረጅም ርቀት ሄደው አሁን በቀላሉ ሊፈታ የማይችል አስቸጋሪ ሁኔታ ውስጥ አስገብተውታል ጉዳዩን። ያም ሆነ ግን ህግ ነው የሚገላግለን። በዞሮ አሁን በህግ እንጂ በሌላ በኩል መንገዱ ጠባብ ይመስለናል። በበኩላችን ግን በማንኛውም መልኩ ድርጅቱ የድርጅቱ አንድነት ተጠብቆ ወደፊት እንዲሄድ ነው። በአንድ ግለሰብ ምክንያት ድርጅቱ መከፋፈል የለበትም የሚል እምነት አለ። ቦርዱ በተሰጠው ስልጣን መሰረት ባቋቋመው አጣሪ ኮሚቴ የውሳኔ ሀሳብ ላይ ቅሬታ ያለው አካል ቢኖር ቀጣዩ ሂደት ምንድን ነው? ወይዘሪት ሶሊያና ተከታዩን ይላሉ። እሱ ህጉ ላይ እንግዲህ ተጠቀሳለ። ኢንኳሪ ቦርድ ያቋቁማል። ያ ኢንኳሪ ቦርድ የውሳኔ ሀሳብ ነው የሚያቀርበው ለቦርዱ ማለት ነው። ይህን ምርምረት እንዲንዳያት የውሳኔ ሀሳብ አለን በኛ በኩል ብሎ ያቀርባል። ስለዚህ ያንን የውሳኔ ሀሳብ ቦርዱ ሊቀበለው ይችላል፣ ሊያጸድቀው ይችላል፣ ተጨማሪ ምርመራ እንዲካሄድበት ሊያደርግ ይችላል። በአጠቃላይ የዚህ ሂደት ዓላማው ምንድን ነው? በጣም ብዙ የፖለቲካ ፓርቲዎች ወደ ቦርድ ስለሚመጡ ቦርዱ ሁሉም የራሱን ባለሙያ መድቡ የራሱን ማጣራት አድርጎ ምላሽ ለመስጠት ረጅም ጊዜ ይወስዳል። በጣም ከምበልቸም ነው። ስለዚህ እሱን ለማሳጠር ነው አዲስ ህግ ላይ እንደዚህ አይነት እንኳ። ሁለተኛ ደግሞ የገለልተኝነትን ጥያቄ የሚነሳ ከሆነ ቦርዱ እንዲያደርጎኛል እንዲያላረገኝም የሚል ከሚሆን
ራሳቸው ፓርቲዎች አካላቶቹ ተወካዮች ወገኖች ባሉበት ሂደቱ ተጣርቶ ሲያልቅ የሚሰጠው ሪኮመንዴሽን ራሳቸው አካላቶቹ ያሉበት እንዲሆን ነው አላማው። ስለዚህ ሁለት ነው አላማው። አንደኛው የፓርቲዎች መካከል ያለውን ጭቅጭቅ እና ክርክሮች የሚፈጠሩበት ወቅት ቦርዱ ላይ በተለይ አሁን በተቻለ መጠን እንደዚህ አይነት ኮር የሆኑ ልጅነት ሲኖርበት ወቅት በኢንዲፐንደንት አካላት ተጣርቶ እንዲመጣ የቦርዱን የሚኒስትራ ጫና ይቀንሳል፣ ፍጥነቱን ይጨምረዋል። በዛ ላይ የውሳኔዎቹን ደግሞ ጥሩነትም ተአማኒነትም ደግሞ ለመጨመር ይረዳል። ልክ ከነሱ የሚመጣው ሪኮመንዴሽን እንግዲህ ቦርዱ ሊቀበል ይችላል ሊያደርገው ይችላል። ከዛ ቦርዱ ውሳኔ ወስዶ ለፓርቲዎቹ ያሳውቃል ማለት ነው። ከዛ በኋላ ያለ ማንኛውም ቅሬታ በ1162 መሰረት ነው የሚሄደው። 1162 ላይ እንግዲህ ፓርቲዎች የቦርዱ ቅሬታ ሲኖራቸው ቅሬታ ሪክ እንደሚያቀርቡ በግልጽ የተቀመጠ ነው። እንደ አማካሪዋ ገለጻ የኦነግ ከፍ ያለ ፓርቲ ስለሆነ ችግሩ ጎላ እንጂ የፓርቲዎች የውስጥ ክፍፍል በርካታ ጊዜ እንደሚመጣ ጠቅሰው ለቦርዱ የከፍተኛ ስራ ጫና የሚፈጥር ነው ሲሉ ማስተዋል። የኦሮሚያ ህብረት ስራ ባንክ እስከ ጥቅምት 26 የሚቆየውን የአምስተኛ ዙር የናግልግሎን ሸልሞ ልዩ ስጦታ መርሃ ግብር መጀመሩን ለውድ ደንበኞቹ ሲያበስር ከታላቅ አክብሮት ጋር ነው። ለመሆኑ በቅርቡ ከውጭ ሀገር ከሚኖሩ ወዳጆቹ የሚላክ ገንዘብ እየተጠባበቁ ይሆን? እንግዲያውስ ከውጭ ሀገር በኋላ በዌስተርን ዩኒየን፣ ማኒግራም፣ ዳብሾው፣ ኤክስፕረስ ማኒ እና ትራንስፋስትን ጨምሮ ከ16 በላይ የገንዘብ አስተላላፊዎች አሊያም በኦሮሚያ ህብረት ስራ ባንክ ስዊፍት ኮድ ሲቢኦሬት የተላከለውን ገንዘብ አቅራቢው ከሚገኙ ማናቸውም የባንኩ ቅርንጫፎች ወጪ ሲያደርጉ ነፃ የሞባይል አየር ሰዓትና ለስጦታ ከተዘጋጁ አንድ አይሱዙ መኪና፣ 3 የባለ 3 እግር ተሽከርካሪና 10 ኤልዲ ቴሌቪዥን ውስጥ አንዱን የራሱ የሚያደርጉበት ልዩ የሎተሪ ቁጥር መቀበል አይርሱ። የኦሮሚያ ህብረት ስራ ባንክ ለላቀለውት የቆመ የሀገር ውስጥ ጉዳዮቻችን አሁንም መደመጣቸው እንደቀጠሉ ነው። በመተከል ዞን ማንዱራ ወረዳ በግለሰቦች መካከል በተፈጠረ ግጭት የ12 ዜጎች ህይወት አለፈ። በማንዱራ ወረዳ ደሃን ዝባጉና ቀበሌ በትናንት በስቲያ ከሌሊት 8 ሰዓት አካባቢ በግለሰቦች መካከል በተፈጠረ ግጭት የ12 ሰዎች ህይወት ማለፉን የቤንሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋዝ ገልጸዋል። ከማሾቹ በተጨማሪ ማንድ ግለሰብ ደግሞ ጉዳት ደርሶበት የህክምና ክትትል እየተደረገለት እንደሚገኝም ተናግረዋል። ሶስት ሰዎች የአንድን ግለሰብ መሳሪያ ነጥቀው በመሰወራቸው ምክንያትም በአካባቢው የሚኖሩ ዜጎች የጥቃቱ ሰለባ መሆናቸውን ኃላፊው አስታውቀዋል። በቀበሌው ውስጥም ኗሪ የሆነና መሳሪያ የተነጠቀበት ግለሰብ ቤተሰቦችን በፈጸሙት ድርጊት አማካኝነትም የሰዎች ህይወት እንዳለፈ ገልጸዋል። አጥፊዎችን በህግ ቁጥጥር ስር እንዳዋሉ አቶ ጋሹም ተናግረዋል። በተፈጠረው ግጭትም በጠፋው የሰው ህይወት የተሰማቸውን ሀዘን በመግለጽም መሳሪያ ነጥቀው የተሰወሩ ግለሰቦችን ጨምሮ ሌሎች እስካሁን ያልተያዙ ግለሰቦችን ወደ ህግ ለማቅረብም የሀገር መከላከያ ሰራዊት፣ የፌደራል ፖሊስና የክልሉ የጸጥታ አካላት እየሰሩም እንደሆነ ጠቁመዋል። የተከሰተው ድርጊትም በግለሰቦች መካከል የተፈጠረ ቢሆንም እንኳን ከጀርባ ተልእኮ ያላቸው ኃይሎች መኖር አለመኖራቸውን ለማጣራትም ምርመራ እየተደረገ እንደሆነም አቶ ጋሹ አሳስበዋል። በቀጠናው በተደጋጋሚ ግጭት ሲስተዋል እንደቆየ ቢታወቅም ከትናንት በስቲያ የተከሰተው የሰዎች ሞት ግን ብሔርን መሰረት ያደረገ እንዳልሆነ ተገልጿል። በአሁኑ ሰዓትም በአካባቢው በሁሉም የጸጥታ አስከባሪዎች አማካኝነትም የማረጋጋት ስራ እየተከናወነ በመሆኑ ህብረተሰቡ ባለበት ተረጋግቶ የዕለት ተዕለት ስራውን እንዲሰራም መልእክት አስተላልፈዋል። ቀጠናውን በዘላቂነት በማረጋጋትና የህግ የበላይነትን በማስፈን የህዝቦችን ሰላም ለማረጋገጥ በሀገር መከላከያ ሰራዊት የሚኖር የኮማንድ ፖስት መቋቋሙን በመተከል ዞን ኮሙኒኬሽን ያገኘነው መረጃ አመላክቷል። የተባበሩት አረብ ኤሚሬትስ ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጻለች። በተለያዩ አደጋዎች ጉዳት ለደረሰባቸው ዜጎች ከ1.4 ቢሊዮን የአሜሪካን ዶላር በላይ እንደሚያስፈልግም ተመላክቷል። የተባበሩት አረብ ኤሚሬትስም ትናንት ያደረገው የምግብ ድጋፍ በኢትዮጵያ በጎርፍ ለተጎዱ ዜጎች የሚውልም ነው ተብሏል። ድጋፉ 100 ሺህ የአሜሪካን ዶላር የሚጠጋ ሲሆን በአፋር በጎርፍ ለተጎዱ ዜጎች ይውላልም ተብሏል። ድጋፉ በኢትዮጵያ የተባበሩት አረብ ኤሚሬትስ ኤምባሲ የባህል ጉዳዮችና ፐብሊክ ዲፕሎማሲ ኃላፊ ሚስተር አሊ አልጋፍሊ ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሮታም አስረክበዋል።
በድጋፍ ወቅት ምክትል ኮሚሽነሩ አቶ ዳመን እንዳሉትም በኢትዮጵያ በኮቪድ-19 በጉርፍና በሌሎች አደጋዎች ለተጎዱና አስቸኳይ ድጋፍ ለሚያስፈልጋቸው ዜጎች ከ1.4 ቢሊዮን የአሜሪካን ዶላር በላይ ያስፈልጋልን ብለዋል። መንግስትና ለጋሽ ድርጅቶች ዜጎችን ለመደገፍ በጀት መድበው እየሰሩ ቢሆንም ከሚያስፈልገው ገንዘብ አንጻር ክፍተት እንዳለ ገልጸው ይህንን ለመፍታትም የልማት አጋሮችና ሰብአዊ ድጋፍ የሚያደርጉ ተቋማትም አስተዋጽኦአቸው የጎላ መሆኑን ጠቁመዋል። በትናንትናው ዕለት የተደረገው የምግብ ድጋፍ አስፈላጊና ወቅታዊ መሆኑንም ነው የተናገሩት። ኮሚሽኑ የተደረገውን ድጋፍ ለተጎጂዎች በአግባቡ እንደሚደርስም አቶ ዳመነ አረጋግጠዋል። የኮሚሽኑ የአደጋ ስጋት ቅነሳና መልሶ ማቋቋም ዳይሬክተር አቶ አብርሃም በበኩላቸው በጉርፍ አደጋ ከ1 ሚሊዮን 102000 በላይ ዜጎች የተጎዱ ሲሆን 342847 ሰዎች ደግሞ ከቀያቸው ተፈናቅለዋልም ተብሏል። የኢትዮጵያ ፕሬስ ድርጅት አስነብቦናል። በኢትዮጵያ የመጀመሪያው ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጠው ባንክ ከብሔራዊ ባንክ ፈቃድን አገኝቷል። በወቅቱም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ መሰል አገልግሎት የሚሰጡ ባንኮችን የፋይናንስ ዘርፍ አካል ማድረግ ጠቀሜታው የጎላ እንደሆነ ተናግረዋል። ለማማታ ክልቲ ዝርዝር አላት። በኢትዮጵያ የመጀመሪያው ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጠው ዘምዘም ባንክ ወደ ስራ ለመግባት የሚያስችለውን ፍቃድ ከብሔራዊ ባንክ አግኝቷል። ይህ ይፋ በሆነበት ስነ ስርዓት ላይ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የባንኩ ከፍተኛ ኃላፊዎችና ባለአክሲዮኖችም ተገኝተዋል። በዚህ ወቅትም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ባንኩ ከ1999 ዓመተ ምህረት ጀምሮ ሙሉ በሙሉ ከወለድ ነጻ አገልግሎት ለመስጠት ጥያቄ ሲያቀርብ እንደነበር ተናግሯል። ከዚህ በተጨማሪም እንዲህ ያሉ ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮችን የፋይናንሱ ዘርፍ አካል በማድረግ የፋይናንስ ተደራሽነትን ተግባራዊነት ማረጋገጥ አስፈላጊ ነው ሲሉም ዶክተር ይናገር ገልጿል። የኢትዮጵያ ብሔራዊ ባንክ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት በሀገራችን በባንክ ደረጃ ሙሉ በሙሉ ባይኖርም በወለድ ነጻ አገልግሎት አሁን ባሉ ባንኮች መስኮት አገልግሎት በማሰብ ይህንን አገልግሎት ሲሰሩ ቀርቷል። አገልግሎት መሰረቱ አንድ ጥሩ ነገር ሆኖ ይህንን ከወለድ ነጻ የባንክ አገልግሎት ለመጠማመት የበኩሉ ድርሻ የተጫወተ ቢሆንም ይሄ የመስኮት አገልግሎት በራሱ በቂ ስላልሆነ መላውን የሀገራችንን የነጻ ወለድ የባንክ አገልግሎት ለማዳረስ ብዙ ቀስ ለማወሰን እና በዚህ ምክንያት ከእምነት ጋር በተያያዘ ከባንክ አገልግሎት ውጭ የሆኑ የህብረተሰብ ክፍሎች ስላሉ እነዚህን የባንክ ስርዓቱ የባንክ አካል የፋይናንስ አካል እንዲሆኑ ለማድረግ እንደነዚህ መሰል ሙሉ በሙሉ ከወለድ ነጻ የሆነ የባንክ አገልግሎቶች በሀገራችን ሁሉ እንዲሆኑ መስራት የፋይናንስ ተደራሽነትን የባንኩ አባል የሆኑት አቶ ኑረዲን መሐመድም በበኩላቸው ሌሎች ባንኮችም የዚህን ባንክ ፈለግ ተከትለው አገልግሎት ቢሰጡ መልካም እንደሆነም ጠቅሰዋል። ጉዳዮች ቅድም ዶክተር ናስር ቲቪን እናገዝ ገሚያት ናቸው ድረስ እነሆ ዛሬ የሚቀርቡትን አምባ ባንክ ህጋዊ ሆኗል። ሌሎች ባንኮችም ይህን ተለይ ተከትለው
ዘምዘም ባንክ በኢትዮጵያ የመጀመሪያው ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጥ ባንክ ሲሆን ጥቅምት 2 ቀን 2013 ዓ.ም ተብረት ከብሔራዊ ባንክ ፍቃድ አግኝቷል። ተመልሰናል የተወደዳችሁ አድማጮቻችን። አሁን ደግሞ ከውጭ ዳገኝናቸው ዜናዎችን አልፋለን። በቱኒዚያ 11 ስደተኞች በጀልባ መስጠም ህይወታቸው ማለፉ ተሰምቷል። በቱኒዚያ ስደተኞች ሲጓዙበት የነበረው ጀልባ መመስጠሙ 11 ሲሞቱ 7ቱን ማዳን እንደተቻለ ተነግሯል። ህገወጥ ስደተኞችን ይዞ ሲጓዝ የነበረው ጀልባ በደቡብ ቱኒዚያ በፋክስ በተባለችው የወደብ ከተማ አቅራቢያ በመስጠሙ ነው ስደተኞቹ ለሞት የተዳረጉት። አናዶሉ ከፖሊስ አገኘሁት ባለው መረጃም ጀልባው 27 ሰዎችን አሳፍራ እንደነበረና ሁሉም አፍሪካውያን መሆናቸውን አስነብቧል። ከሞቱት ውስጥም 8ቱ ሴቶች ሲሆኑ 3ቱ ህፃናት ናቸው ተብሏል። እንደ ቱኒዚያና ሊቢያ ያሉ የሰሜን አፍሪካ ሀገራት በሜዲትራኒያን ባህር አውሮፓ ለመጓዝም ለሚፈልጉ ስደተኞች መነሻ ሆነው እንደሚታዩ መረጃዎች ይጠቁማሉ። የቻይናዋ ቺንግዳኦ ከተማ ለ9 ሚሊዮን ነዋሪዎቿ በአምስት ቀናት ውስጥ የኮሮና ቫይረስ በዘመቻ ምርመራ ልታደርግ መሆኑን አስታወቀች። የዘመቻ ምርመራው ከውጭ ሀገራት የተመለሱ ሰዎች የኮሮና ቫይረስ ክትትል የሚያደርጉበት ሆስፒታል ውስጥ በወረርሽኙ የተያዙ ሰዎች ከተገኙ በኋላም ነው ተብሏል። በሆስፒታል ውስጥም 6 ሰዎች የኮሮና ቫይረስ እንደተገኘባቸው የከተማዋ ማዘጋጃ ቤት የጤና ኮሚሽን አስታውቋል። በቫይረሱ የተያዙ ሰዎች ጉዳይ የተሰማው ቻይና ከአንድ ሳምንት በፊት ወርቃማው ሳምንት የሚል ክብረ በዓል ካካሄደች በኋላ ነው ተብሏል። የከተማዋ ባህልና ቱሪዝምም ከተማዋ በዚህ ወቅትም ከ4 ሚሊዮን በላይ ጎብኚዎችም እንደምታስተናግድ ነው የተገለጸው። ኮሚሽኑ የጤና ባለሙያዎችንና በሆስፒታል ክትትል የሚደረግላቸውን ሰዎች ጨምሮ እስካሁን ከ114,000 በላይ ሰዎች ተመርምረው ነጻ መሆናቸውን ይፋ አድርጓል። ባለፈው አመት ግንቦት ወር የኮሮና ቫይረስ መነሻ የሆነችውን ሁዋን ከተማ በዘመቻ 11 ሚሊዮን የከተማዋ ነዋሪዎች መመርመሯ ይታወሳል። በቻይናም በአሁኑ ወቅትም 58,578 ዜጎቿ በኮሮና ቫይረስ ተያዙ ሲሆን 4,634 ሰዎች ደግሞ ለህልፈት ተዳርጓል። ቢቢሲ አስነብቦናል። የተባበሩት መንግስታት የምግብና የእርሻ ድርጅት ፋኦ ከ9 ሚሊዮን በላይ ሱዳናውያን ድጋፍ እንደሚያስፈልጋቸው አስታወቀ። ድጋፉ በጎርፍ ምክንያት ጉዳት ለደረሰባቸው ዜጎች የሚያስፈልግ መሆኑንም ነው ያስታወቀው። እንደ ድርጅቱ ገለጻም በሚሊዮን የሚቆጠር ሄክታር የእርሻ መሬት በጎርፍ ምክንያት ጉዳት ደርሶበታል። በዚህም ሀገሪቱ በሚሊዮን ቶን የሚገመት እህልም ማጣቷን ድርጅቱ አስፍሯል። በሱዳን ከሐምሌ ወር ጀምሮ የጣለው የዝናብ መጠንም በአስርተ ዓመታት ውስጥ ከታየው እጅግ የከፋ ነውም ተብሏል። ከዚህ በተጨማሪም ዜጎች በተበከለው ውሃ ሳቢያ ለበሽታ ሊዳረጉ ይችላሉም ነው ያለው። አሁን ላይም በሀገሪቱ የወባ በሽታ በከፍተኛ ሁኔታ መጨመሩም ታውቋል። ቢቢሲ አስነብቦናል። አሁን ደግሞ በትንታኔ ወደ መረጥንላችሁ ጉዳይ እናልፋለን። በኢራቅ የሚገኙ ወታደሮች በአፋጣኝ ሀገሪቱን ለቀው እንዲወጡ ሄዝቦላ አስጠነቀቀች። ካልሆነ ግን እርምጃ የከፋ ነው ብሏል ታጣቂ ቡድኑ። አህመዲን ሸረፋ ትንታኔውን እንደሚከተለው አዘጋጅቶታል። ኢራቃውያን ያለፈቃዳቸው በሀገራቸው ሰፍረው የሚገኙ የአሜሪካን ወታደሮች ላይ ጣታቸውን በመቀሰር ሀገራችንን ለቃችሁ ውጠሉልን ካሉ ሰነባበቱ። እስካሁን ምላሽ የሚሰጣቸውን አይነተኛ ሰሚ ባያገኙም በተለይ ኢራቃውያን የኢራኑን ከፍተኛ የጦር ጀነራል ቃሲም ሱሌይማኒ በኢራቅ ባግዳድ ዓለም አቀፍ አውሮፕላን በትራምፕ ትዕዛዝ ከተገደለ በኋላ በአሜሪካን ወታደሮች ላይ ኢራቃውያን ያቀሙት ቂም አንድም የአሜሪካን ወታደር በሰላምም ይሁን በጸብ ሀገራችን ላይ ማየት አንፈልግም ሲሉ ጉዳዩን እስከ ፓርላማ አዝልቀውት የሀገሪቷ ተቆርቋሪ መሪንንም ባዮችን ይህንን ጉዳይ ካላስፈጸማችሁ ገለል በሉ ሲሉ ታጥቀው እንዳመፁ ቀጥለዋል። የኢራን የተቃዋሚ ቡድኖች የአሜሪካ ወታደሮች ከኢራቅ መውጣት ካልቻሉ በአሜሪካ ወታደሮች ላይ መሳሪያዎቻችንና አፈሙዙን አዙረን እንዘምታለን ሲሉ የካትሂብ ሂዝቦላ ቡድን ማስጠንቀቂያውን ሰጥቷል። የኢራቅ ጸረ ሽብር ካትሂብ ሂዝቦላ ቡድን ዋሽንግተንን የኢራቅ ፓርላማ ከሀገሪቱ ለማባረር ቢወስንም ዋሽንግተን ወታደሮቿን ለማንሳት ፈቃደኛ ካልሆነች ሁሉም የኢራቅ ተቃዋሚ ቡድኖችና አንጃዎች በአረብ ሀገር ባሉ የአሜሪካን ኃይሎች ላይ ሁሉ ለያዙት መሳሪያ እንዲጠቀሙና እንዲዘምቱ ትዕዛዝም እንሰጣለን። ይህ የመጀመሪያ ምርጫ ነው ሲሉ ለአሜሪካን አቅርበዋል። የኢራቅ ተቃዋሚ ቡድኖች
ራሜለት በጋራ ባወጡት መግለጫ በኢራቅስ ለሚገኙ የአሜሪካ ኃይሎች አይነተኛ በሆነ የተኩስ አቁም ስምምነት ላይ የተስማሙ ሲሆን የሮኬት ጥቃቶችን ጨምሮ በአሜሪካ ወታደሮች ላይ የሚያደርጉትን ወታደራዊ እንቅስቃሴ እንዲያቆሙ በግልጽ ዋሽንግተን ጠይቃለች። የኢራቅ ህዝብ የፓርላማና የመንግስት ውሳኔን ለማስፈጸም ግልጽና የተወሰነ የጊዜ ሰሌዳ ለማውጣት አንዳንድ ብሔራዊና የፖለቲካ ሰዎች ያደረጉትን መልካም ጥረት ለማክበር ሁኔታዊ እድል የተፈጠረ መሆኑን አጽንኦት ሰጥተው ይናገራሉ። ከኢራቅ የመጡ ወታደሮች የኢራቅ ከፍተኛ ጸረ ሽብር አዛዥ ሌተናል ጀነራል ቃሲም ስሌማኒና የኢራቁ ጎሳ ባልደረባ አቡ መሐዲ አል ሙሐንዲስ የተገደለው በትራምፕ በተፈቀደ የአየር ድብደባ በጥሩር ውስጥ እንደሆነ ይታወሳል። የኢራቅ የህግ አውጪዎች የሁሉም አሜሪካውያንን የመውጣት ውሳኔን በመጠየቅ በአንድ ድምጽም አጽድቀውታል። የኢራን ከፍተኛ ጸረ ሽብር አዛዥ ሌተናል ቃሲም ስሌማኒና የኢራቁ ጎሳ ባልደረባ አቡ መሐዲ አል ሙሐዲስ የተገደለው በትራምፕ በተፈቀደ የአየር ድብደባ በጥሩ ወር ውስጥ እንደሆነ ይታወሳል። የኢራቅ ህግ አውጪዎች የሁሉም አሜሪካውያን የጦር ኃይልና ወታደሮቹ ከሀገሪቱ ወለቀው እንዲወጡ በአንድ ድምጽ ነው ያጸደቁት። ሌሎችም በአረብ ሀገራት የሚገኙ የውጭ ወታደራዊ ኃይሎች በያሉበት ሀገሪቱን ለቀው እንዲወጡ የሚጠይቅም ምክረ ሀሳብ ነው ያጸደቁት። በሁለታ የካቲብ ሂዝቦላ ቃል አቀባይ ሙሐመድ ሙሂ ለሬተርስ በሰጡት ቃለ ምልልስ ባግዳድ የፓርላማውን ውሳኔ መተግበር አለባትም ብለዋል። ቡድኖቹ ቅድመ ሁኔታዊ የተኩስ አቁም ስምምነትም አቅርበዋል። በአሜሪካ ኃይሎች ላይ ያነጣጠሩ ጥቃቶችን ጨምሮ ሁሉንም የጸረ አሜሪካ ተቃዋሚ ቡድኖችን የሚያጠቃልል እንደሆነም ተገልጿል። ፓርቲውን የውሳኔ ሀሳብ ተግባራዊ ለማድረግ ለባግዳድ ቀነ ገደብ እንደሌለ ቢናገሩም አሜሪካ መቆየቷን የምትቀጥል ከሆነና የፓርላማውን ውሳኔ ካላከበረች ቡድኖቹ ያላቸውን መሳሪያ በሙሉ ይጠቀማሉ ሲሉም አስጠንቅቀዋል። በተጨማሪም ካቲሻ በአሜሪካ ኃይሎችና በዲፕሎማሲያዊ ውህዶች ላይ የሮኬት ጥቃቶች በአገሪቱ ውስጥ እንኳን ደስ አይላቸውም የሚል መልእክት እንደነበራቸውና የከፋ ጥቃቶች ሊከተሉ እንደሚችሉም አመላክተዋል። የፓርላማው ውሳኔ የመጣው አሜሪካዊ የውጊያ አውሮፕላን በአሜሪካ ፕሬዝዳንት ዶናልድ ትራምፕ ቀጥተኛ ትእዛዝ የኢራን እስላማዊ አብዮት ዘብ ጓድ ኮድ ኃይል አዛዥ የሆኑት ሌተናል ጀነራል ቃሲም ሱሌይማኒ እንዲሁም የምክትል ኃላፊው አቡ መሐዲ አልሙሐዲስን ከተገደሉ ከሁለት ቀናት በኋላም እንደሆነ ተገልጿል። የኢራቅ ጸረ ሽብር ታዋቂ የህዝባዊ ንቅናቄ ክፍሎች ፒኤምዩ እና አጋሮቻቸውም ይህንን ሐሳብ ተጋርተውታል። የቀድሞ የኢራቅ ጠቅላይ ሚኒስትር አዲል አብዱል መሐዲ ጥር 9 ቀን ዋሽንግተን ለመልቀቅ ሁኔታዎችን የመቅረጽ ተልዕኮ የተሰጠው ልዑካን ወደ ባግዳድ እንዲልክ ጥሪ አቅርበውም ነበረ። በተጨማሪም ኢራቅ የሉዓላዊነቷን ጥሰት በተለይም የአሜሪካ ወታደሮች የአየር ድብደባ የኢራቅን የአየር ክልል መጣስ ውድቅ እንዳደረገችም ተናግረዋል። ዋሽንግተን እስካሁን ድረስ ወታደሮቿን ለማንሳት ፍቃደኛ አለመሆኗን ትራምፕ በአሜሪካ ውስጥ በባንክ ሂሳቦች ውስጥ የያዙትን የኢራቅን የዘይትን ገንዘብ በቁጥጥር ስር አውለዋል በሚል ማስፈራሪያ ሐሳቡን እንዲቀይሩም እያስገደዷቸው እንደሚገኙ መረጃዎች አመላክተዋል። ካቲብ ሂዝቦላ በጠቅላይ ሚኒስትሩ ውስጥ የሚሰራ ጸረ አሜሪካ ክፍልም እንደሆነ ይነገርለታል። እንዲሁም ሐሽድ አል ሻሂብ በመባል የሚታወቅ ሲሆን ከአርባ በላይ የታጠቀ ሽብርተኝነትን የሚዋጉ ሚሊሻ ቡድኖችን ያካተተም እንደሆነ ይነገርለታል። የታህሪ ቡድን በ2014 በሀገሪቷ ላይ ጥቃት ከጀመረበት ጊዜ አንስቶ በመሬት ላይ ሰፊ ጥቃቶችን በማሸነፍ የጠቅላይ ሚኒስትር ተዋጊዎችን በአዲስ አሸባሪዎች በተያዙ አካባቢዎች ነጻ ለማውጣት ከፍተኛ ሚናም ተጫውቷል። እንደ አውሮፓውያን አቆጣጠር ህዳር 2016 የኢራቅ ፓርላማ ነጻ ከወጣ በኋላ ብዙም ሳይቆይ የተቋቋመውን የጠቅላይ ሚኒስትር ወታደር ለማካተት ድምፅም ተሰጥቶበታል። ዋሽንግተን በቡ